ልጆች ቢያነባቸው። ልጆች ቢያነባቸው። ታታሪ ንብ። ለቅድመ መደበኛ ተማሪዎች በተለያየ የትምህርት አይነቶች የተዘጋጁ አጋዥ መጽሐፍት አሉት። አሳታሚው ቡክ ኮርነር ነው። መጽሐፍቱ በባለሙሉ ቀለም ሳቢ በሆነ አቀራረብ በጥራት የታተሙ ናቸው። ልጆች ቢያነባቸው። ኢትዮጵያ ሀገሬ የተባለው ስለ ሀገራችን ታሪካዊ ስፍራዎች የሚያስተዋውቀውን መጽሐፍ ያዘጋጀችው ሰላማዊት ሰለሞን ናት። መጽሐፉ በአማርኛና በእንግሊዘኛ ቋንቋ በባለሙሉ ቀለም የተዘጋጀ ነው። የመጽሐፉ ልባስም በጠንካራ ሽፋን የተዘጋጀ ነው። ልጆች ቢያነባቸው። ከግራ ወደ ቀኝ ማባዛት። አእምሯችን ብቻ ተጠቅመን በፍጥነት ሂሳብን ማስላት እንድንችል ልዩ ልዩ ዘዴዎችን የሚጠቁም መጽሐፍ ነው። ከግራ ወደ ቀኝ ማባዛት የተባለው መጽሐፍ አዘጋጁ በሂሳብ መምህርነት ለበርካታ ዓመታት አገልግለዋል። መምህር ከበደ አጥናፍ ይባላሉ። ልጆች ቢያነባቸው። ጃይንት ጆርጅ ኤንድ ሮቢን። ለልጆች የሚመስጥ ጥሩ የጓደኝነት ጊዜን የሚተርክ ባለሙሉ ቀለም አነስተኛ መጽሐፍ ነው።